ውድ አድማጮቻችን ፈጣንና ወቅታዊ የዓለም አቀፍና ሀገርኛ ሰበር መረጃዎችን በመንለቅበት ሰዓት ወዲያውኑ እንዲደርሳችሁ ይህንን ቪዲዮ ሁላችሁም ላይክና ሰብስክራይብ በማድረግ ኮዲው እንድትጀምሩ እናሳስባለን። በቀጥታ ወደ መረጃዎቹ አመራን። ጁንታው በአፋር አዲስ ግንባር መክፈቱ ተሰምቷል። ጁንታው በፎከረው መሰረት በአዲስ ግንባር ቢከሰትም ውጤቱ አንድ ሆኖበታል። አባአላ መግባት ያቃተው ወራሪው ኃይል በዛሬው ዕለት በአፋር ሰሜናዊ ዞን በመጋሌ ወረዳ በኩል ጦርነት ከፍቷል። በዚህ ግንባር ውጊያ መክፈታቸው እንደማይቀር ያወቀው የአፋር ህዝባዊ ሰራዊት ቀድሞ በመዘጋጀቱ ወራሪውን በደንብ አድርገው መተውት ወደ መጣበት እንዲመለስ አድርገውታል። ወደ ቀጣይ መረጃችን አመራን። ጉዳት ያደረሱት የጸጥታ አካላት ተጠያቂ እንዲሆኑ እንጠይቃለን ሲል ባልደራስ ፓርቲ መግለጫ አወጣ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ባወጣው መግለጫ ጥር 12 2014 ዓመተ ምህረት በአዲስ አበባ በስተምዕራብ በሚገኘው የወይብላ ማርያም ቤተክርስቲያን ለጥምቀት የወጣ ታቦትና አጅቦት በነበሩት ህዝበ ክርስቲያን ላይ የኦሮሞ ክልል ልዩ ኃይል ተኩስ በመክፈት ታቦቱ ወደ ቤተክርስቲያን እንዳይገባ ባደረጉት ክልከላና ይህን ተከትሎ በተፈጠረ ግጭት በርካታ ምዕመናን ለጉዳት መዳረጋቸውን አሳውቋል። ፓርቲው በዚህ ግጭት ከልጅ እስከ አዛውንት የአካል እና የስነልቦና ጉዳት በምዕመኑ ላይ መድረሱን ተገንዝቤያለሁ ብሏል። በርካታ ምዕመናን በሕክምና መስጫ ተቋማት ሕክምና እየተከታተሉ እንደሆነም ለመረዳት ተችሏል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በመግለጫው ላይ በደረሰው ጉዳት ጥልቅ ሐዘን የተሰማው መሆኑን ገልጾ የኦህዴድ ብልጽግና መንግስት አሁንም ህግ የማስከበር ተቀዳሚ ተግባሩ አለመወጣቱን ባልደራስ አበክሮ ያወግዛል ብሏል። አክሎም አሁን እየደረሰ ላለው ውጥረትና ግጭት መንግስት ህግ እንዲያስከብር እንጠይቃለን፣ ጉዳት ያደረሱትን የጸጥታ አካላት ተጠያቂ እንዲሆኑ ባልደራስ ይጠይቃል ብሏል በመግለጫው። ይህንን ጉዳይ በተመለከተ ከኢኦተቤ ህዝብ ግንኙነት ወይም ከኢኦተቤ መገናኛ ብዙሃን አገልግሎት ስርጭት ድርጅት በኩል የወጣ ተጨማሪ መረጃ ለመፈለግ ጥረት ብናደርግም ለጊዜው ማግኘት አልቻልንም ብለዋል። ወደ ቀጣይ መረጃችን አመራን። ጀነራል አበባው ታደሰ ሀገር መከላከያ ሰራዊት ወደ ትግራይ ዘልቆ ያልገባበትን ምክንያት ከፋና ቴሌቪዥን ጣቢያ ተጠይቀው መልሰዋል። ጀነራል አበባው ታደሰ ምን አሉ? ለምንድነው የቆምነው የሚለው በጣም ጥሩ ጥያቄ ነው። ለምን ቆምን የሚለው ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላትን እናጠፋለን። ይሄ ምንም የሚያሻማ ነገር የለውም። የኢትዮጵያ ህዝብ እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ በኩል ሸኔ ነኝ፣ በዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር ከዚህ በኋላ አይሰራም። የጊዜ ጉዳይ ነው። አሁን አንድ ትልቅ ግዳጅ ስላለን ጠላት ስላለን ነው እንጂ ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የ21ኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔው በሐሳብ ነው። ሐሳቡን ይሽጥ ሲሉ ተደምጠዋል። ህወሓት ወደ አዲስ አበባ ከተማ ተቃረብኩኝ ባለበት ወቅት የውጭ ሀገር ኃይሎች አዲስ አበባን ለመቆጣጠር እንደነበር ተናግረዋል። ጀነራል አበባው ጣርማ ብር ሲገባ እኮ ሰላም አስከባሪ ለማስገባት ዝግጅት እየተደረገ ቆይቷል። ሚሽነሪ ወታደር እየተዘጋጀ እነርሱን የሚያግዝ ሽግግር መንግስት እየቆመ ሽግግር መንግስት ለማቋቋም ሰነድ ተዘጋጅቶ የስልጣን ክፍፍል እየተጀመረ ሸኔም የኦሮሞን የመገንጠል ጥያቄ እንዲያነሳ እየተገፋፋ ነበር። ነገር ግን በተካሄደው የዘመቻ ለህብረ ብሔራዊ አንድነት ሀገርን ከብተና ማዳን እንደተቻለ ጀነራሉ ተናግረዋል። ጀነራል አበባው የመጀመሪያው ውጤት ሀገር ነው የዳነው። ሀገር ከብተና ኔዳ ነው። ጠቅላይ ሚኒስትሩ ሲገቡ የእኔ ጠቅላይ ሚኒስትርነት ከሀገር በላይ አይደለም፣ ምንም ማለት አይደለም ነው። ይህን ሁሉ ጉድ ስለሚያውቁ ስለዚህ ሀገር ከማውቀው ወንድሞቼ ጋር ሆኜ ደረቴን ሰጥቼ መዋጋት አለብኝ ብለው ነው የሄዱት። ያን ያክል የሚያስኬድ ነገር ነበራቸው ወይ ተብሎ ከተጠየቀ ግን ኢትዮጵያን ሊያፈርሷት ጫፍ ደርሰው ነበር ነው መልሱ ብለዋል። ወደ ቀጣይ መረጃችን አመራን። ሱዳን በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ የሆኑት ሞሊፊ እና የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ዛሬ በሱዳን ከሉዓላዊው ምክክር ቤት ወታደራዊ መሪዎች ጋር ተገናኝተው ተነጋግረዋል።
ሁለቱ የአሜሪካ ባለስልጣናት ሀገራቸው አሜሪካ ለሱዳን ህዝብ ነጻነት ሰላምና ፍትህ ቁርጠኛ መሆኗን ገልጸው ብጥብጥና ሁከት ሳይቆም የፖለቲካ ሂደቱ ሊቀጥል እንደማይችል ግልጽ አድርገዋል። በተጨማሪም ባለስልጣናቱ ከዶክተር ኤልሃዲ ኢድሪስ ጋር በቅርቡ በካርቱምና በዳርፉር ስለተከሰተው ሁከትና ብጥብጥ እንዲሁም ሱዳን አሁን ካለችበት የፖለቲካ ችግር እንዴት ልትወጣ እንደምትችል ተነጋግረዋል። ሞሊፊና ዴቪድ ሳተርፊልድ በወጡት መግለጫ የሱዳን ጦር በተቃዋሚዎች ላይ የሚወሰደውን የኃይል እርምጃ ያወገዘ ሲሆን ግጭቱ ካልቆመ የሱዳንን ህዝብ ፍላጎት የሚያንጸባርቅ በሲቪል የሚመራ መንግስት ወደ ቦታው ካልተመለሰ የቆመው የአሜሪካ እርዳታ እንደማይቀጥል አሳውቀዋል። በቀጣይ በአዲስ አበባ በተለይ በሰሜን ኢትዮጵያ ግጭት ዙሪያ ከኢትዮጵያ ከፍተኛ ባለስልጣናት ጋር ይነጋገራሉ ተብሎ ይጠበቃል። ወደ ቀጣይ መረጃችን አመራን። ምን በመድር ላይ ቢደላል ያጭር ህይወታችን የመጀመሪያው ማሳረጊያ ሞት ነው። የሚቀጥለው ዘላቂ ማረፊያ ገነት ወይም ጀነት የተባለው አሊያም ሲኦል ወይም ገሃነም ጀሃነም መሆኑን ለአማኞች ቅርብ ነው። የዓለማችን ታዋቂ የፋሽን ዲዛይነር እና ጸሐፊ የነበረችው ኪርዛይዳ ሮድሪጌዝ ከዚህ ዓለም በደረጃ 4 የሆድ ካንሰር በ2018 ከመሰናበቷ በፊት የሚከተለውን መልእክት አስተላልፋ ነበር። በዓለማችን ውዱ አውቶሞቢል በጋራዥ ውስጥ ነበረኝ። አሁን የምንቀሳቀሰው ግን በዊልቸር ነው። መኖሪያዬ በሁሉም አይነት ዲዛይነሮች በተሰሩ አልባሳት፣ መጫሚያዎችና ውድ እቃዎች የተሞላ ነበር። ዛሬ ግን ከሆስፒታል በተሰጠኝ እራፊ ጨርቅ ተጠቅልያለሁ። በቂ ገንዘብ ባንክ ውስጥ አለኝ፣ አሁን ግን ልጠቀምበት አልችልም። ቤቴ ልክ እንደ ቤተ መንግስት ነው። አሁን ግን በሆስፒታል ውስጥ በታጣፊ አልጋ በድንክ አልጋ ላይ ቀርቻለሁ። ከባለ 5 ኮከብ ሆቴል ወደ ሌላ ባለ 5 ኮከብ ሆቴል መሄድ ይችል ነበር። አሁን ግን ጊዜን የማሳልፈው ከአንድ ሆስፒታል ላብራቶሪ ወደ ሌላው ሆስፒታል ላብራቶሪ በመንከላወስ ነው። መቶዎች ፈርሚልኝ ይሉኝ ነበር። ከመቶዎች ጋር ስምምነት እፈርም ነበር። ዛሬ ፊርማዬ የዶክተሮች ማስታወሻ ሆኗል። ጸጉሬን ለማስዋብ 9 ጌጣጌጦች ነበሩኝ። አሁን ግን አናቴ ጸጉር አልባ ሆኗል። በግል አውሮፕላን ጀት ወደ አሻኝ ስፍራ በር ነበር። አሁን ግን ወደ ሆስፒታል ለመሄድ እንኳን 2 የሚሸከሙኝ የሚደግፉኝ ሰዎች ያስፈልጉኛል። የተትረፈረፈ ምግብ ቢኖርም የምመገበው በቀን 2 የመድኃኒት እንክብሎችና ሲመሽ ጥቂት የጨው ጠብታ ብቻ ነው። ይህ ቤት፣ ይህ አውቶሞቢል፣ ይህ ጀት፣ ይህ እቃ፣ በርካታ የባንክ አካውንቶች፣ የበዛ ክብርና ዝና፣ ሁሉም ዛሬ ለእኔ እርባና ቢስ ናቸው። የትኞቹም የከበረ ዋጋ ያላቸው ቁሳቁሶች ለህመሜ ማስታገሻ የሆኑ። እውነተኛ ህይወት ማለት ለበርካታ ሰዎች እንዲደሰቱና በፈገግታ እንዲሞሉ ማድረግ፣ ከሞት በስተቀር ምንም እውነት የለም። ህይወት እንደ ጤዛ አጭር ናት ብላለች ይቺ ታዋቂ ሞዴል። ሞዴሏ በ2018 መሞቷ ይታወሳል። ወደ ቀጣይ መረጃችን አመራን። ይህን ያውቁ ኖሯል። ይህ የምትመለከቱት ደሴት በጣም ውብና መዝናኛ ደሴት ነው። በዚህ ደሴት ውስጥ ቅንጡ ቤቶች፣ መዋኛዎች፣ ፈረስ መጋለቢያ፣ ቴኒስ መጫወቻ፣ ጂም መስሪያ፣ እርሻዎች የሚገኙበት ቅንጡ ደሴት ሲሆን ደሴት መዝናኛ ሳይሆን የኖርዌይ መንግስት ጥፋት የሰሩትን ዜጎች የሚቀጡበት ቦስቶይ እስር ቤት ነው። እዚህ እስር ቤት ለመግባት ትንሽ ጥፋት ማጥፋት በቂ ነው። እናም እስር ቤቱ በዓለም ከሚገኙ ውስን ቅንጡ እስር ቤቶች አንዱ ሆኖ ተመዝግቧል። ወደ ቀጣይ መረጃችን አመራን። በቀጥታ ስርጭት ይህን ያህል ገንዘብ በማሰባሰብ በጊኒስ የዓለም ሪከርድ ስሙ ሊመዘገብ ችሏል። በቅጽል ስሙ ፈክረ አቡ ፈለ ወይም የትልቅ ሐሳብ ባለቤት ይሉታል። ይህ ልጅ ትክክለኛ ስሙ ሐሰን ሱለይማን ወይም አቡ ፈለህ ይባላል። ኩዌታዊ ነው። 23 ዓመቱ ሲሆን በ2016 አቡ ፈለህ ዩቲዩብ ከፈተ። አሁን ላይ 24 ሚሊዮን የሚጠጋ ሰብስክራይበሮች አሉት። ወጣቱ በቴክኖሎጂው በኩል በተለይ ከቪዲዮ ጌም እና አዝናኝ ፕሮግራሞች ጋር በተገናኘ ትልቅ ችሎታዎች አሉት። ይህን ችሎታውን በመጠቀም አጋጣሚዎችን በማስመልከት የተለያዩ የበጎ አድራጎት ስራዎች ይሰራል። ለመፈጸምም ቃል ይገባል። ባለፈው ሰብስክራይበሮቹ 10 ሚሊዮን በደረሱ ጊዜ 1500 ሰው ለማሳከም ቃል ገብቶ ነበር። ፈጽመው። አሁን ላይ በአብዛኞቹ በስደተኞች ችግር ላይ ይሰራል። ከዩኤንኤችሲአር ጋር በመተባበር በ2021 $1 ሚሊዮን ለመሰብሰብ ተንቀሳቅሶ 5715 የክረምት ስደተኞችን ለማገዝ ችሏል።
አሁን በ2022 የዓለም ስደተኞችና ቤት አልባዎች ይህን የበረዶ ጊዜ በመውቀ ሁኔታ ያሳልፉ ዘንድ ለመቶ ሺህ ቤተሰቦች 10 ሚሊዮን ዶላር ለመሰብሰብ ብሎ ዱባይ ቡርጅ ኸሊፋ በአንድ የመስታወት ቤት ውስጥ ራሱን አሸገ። ያሰብኩትን ሳልፈጽም ከዚህ አልወጣም ማለ። እዚያም ሆኖ በቀጥታ ስርጭት ሲለምንና ሲያስተባብር ለ12 ቀናት ሳያቋርጥ ቆየ። በ268 የቀጥታ ሰዓታትን ተጠቀመ። በመጨረሻም 11 ሚሊዮን ዶላር ከሰበሰበ በኋላ ሊወጣ ችሏል። ህልምን ሳያሳኩ ፍንክቻልን የሚሉታል ይህ አይደለምን? ውድ አድማጮቻችን ለዕለቱ ብታዳምጧቸው ያልናቸው መረጃዎች እነዚህን ይመስላሉ። ከሰዓታት በኋላ በሌላ መረጃ ደግመን እስከምንገናኝ በያላችሁበት መልካም ቆይታ ተመኘንላችሁ።